ሰላም ጤና ይስጥልን ዳውድ ባላለው ከኢትዮ ፕሮግራሚንግ ፕሊስ ሰብስክራይብ ላይክ ሼር አድርጉ ሰብስክራይብ ዩቲዩብ ላይ ሰብስክራይብ አድርጉልን ዳውንሎድ አድርጋችሁ የምትመለከቱ ሰዎች ቪዲዮውን በጣም አበረታታችሁ ሆኖ ሳለ ኦንላይን ስትሆኑ ግን ቪዲዮውን ብታዩልን መልካም ነው ለኛ በጣም ይጠቅመናል ቪው አወርስ ዊ ኒድ ኢት ባድሊ ፕሊስ እንላለን አሁን የምናየው ስትራውስ ክላውዝ ስትራው ምትላለች ክላውዝ Strauss arithmetic exception ምናምን ምን ከሄደሩ በኋላ ከሜተዱ ሄደር በኋላ የተጻፈ አለ እንየው ማን ነው እሱ ለምሳሌ አሁን ይሄውና Strauss ይልና arithmetic exception ይላል Strauss ብለ mismatch ልትል ትችላለህ ግን እዚህ ጋር arithmetic ያለበት ምክንያት ይሄ ዘለወና ነው ምክንያታዊ ነው ዝም ብለን አይደለም እንለው ማወቅ አለብን ምን አይነት ነገር ምናልባት cin ማን ነው sorry next int ናምን ካለ እዚህ ጋር mismatch ልናደርግ እንችላለን comma አድርገን comma separated list ሊሆን ይችላል ማለት ነው ስለዚህ የክላሱን ስም ነው እዚህ ጋር መጽፎት እዚህ ጋር arithmetic exception የሚባል class ነው ሊወረውር ይችላል አላችሁ ሊወረውር ይችላል ማለት ስራው ሊያደርግ ይችላል ሊልክ ይችላል ይችላል ነው እንጂ ነው አይደለም ይሄ ነገር arithmetic exception ሊልክ ይችላል ሊኖረው ይችላል arithmetic problem ሊኖረው ይችላል divide by 0 ብታደርገው ችግር ሊፈጠር ይችላል ያለ ነው ይችላል ነው ስራው ስለዚህ ይሄ ማለት ነው ማለት ነው quotient የሚጠራው አካል ለምሳሌ አሁን quotientን call ያደርገው ይሄ method main ነው ስለዚህ call ሲያደርገው ይሄ ነገር ሊልክ ይችላል የሚለው informed ይደረጋል ስለ quotient inform ተደረገ በምን አማካኝነት በዚህ አማካኝነት ምንድነው quotient የሚባለው problem ሊኖረው ስለሚችል ጥንቃቄ አድርግ የሚል ሜሴጅ ተሰጠው ስለዚህ በዛ መሰረት act ያደርጋል ማለት ነው ሐሳቡ ከዚህ ጋር የተያያዘ ነው ሌላ ነገር የለው in method quotient line 40 is known as throw clause throw ያልናት throw arithmetic exception ብለን አሁን ያየናል ይሄ ምንን ነው ስፔሲፋይ የሚያደርገው problem ከተከሰተ throw ሊያደርግ ይችላል የሚለውን ሐሳብ ነው እዚህ ጋር የሚያሳየው ማለት ነው ሌላ ይሄ ነገር after method parameter list በኋላ ነው አይደል throws ብለን የጻፍነው ከቦዲው በፊት ማለት ነው contains a comma separated list comma ያደረግን መደርደር እንችላለን አሁን እንዳሳየኋችሁ ማለት ነው comma ያደረግን input mismatch exception comma input output exception whatever such exceptions might be thrown by statement መቼ ነው በምንድነው የሚወረወረው እንደዚህ አይነት statementዎች ማን ነው exceptionዎች አንደኛ በስቴትመንቱ ምን ውስጥ ባለው ስቴትመንት ቦዲ ውስጥ ባለው ስቴትመንት ለምሳሌ አሁን ስለ quotient አይደለም እናወራው quotient የሚባለው method ቦዲ ውስጥ ባለው ነገር ሊከሰት ይችላል ማለት ነው ሁለተኛ ነገር ቦዲ ውስጥ የሆነ method ብንጠራ call ብናደርግ ሌላ method በዛ አማካኝነት ሊከሰት ይችላል ለምሳሌ አሁን እዚህ ጋር ብናይ next line ምትል method call አርገናል ችግር የለውም ስን ሳይሆን እዚህ ጋር እናውራ ለምሳሌ quotientን call አርገናል ስለዚህ main method የሚባለው ሰራተኛ quotientን call በማድረጉ ምክንያት ነው ምን የመጣበት ጣጣ የመጣበት ለምን quotient ምን ስለሚያደርግ throw ስለሚያደርግ ምን error ወይም exception problem return exceptional problemዎችን return ሊያደርግ ስለሚችል ማለት ነው ስለዚህ እነዚህ ነገሮች በሁለት ነገር ሊከሰቱ ይችላሉ እዛውስ በተጻፈ statement ወይም ደግሞ በጠራ ነው method አማካኝነት ነው problemው ሊከሰት የሚችለው በሁለት መንገድ የሚለውን ነው የምትይዙልን throw clause to this application ለምሳሌ method ማን ነው quotient ላይ አስቀምጣናል አንዴ arithmetic exception throw ሊያደርግ ይችላል ብለን ተናገርን ስለዚህ ምንድነው ያለው arithmetic exception throw ሊያደርግ ይችላል ብሎ መናገር ማለት እኮ ነው መናገር ማለት ነው ስለዚህ ይሄ method ያደርጋል ከተባለ ያደርጋል ማን የሚባለው method quotient method እንዴት አወቅ እዚህ ጋር ተናግሯል ራሱ arithmetic throw ሊያደርግ ይችላል የሚል ሐሳብ አስቀምጧል ማለት ነው ስለዚህ arithmetic ነው ስላለ method quotient caller ለምሳሌ main method ማለት ነው inform ተደረገ ይሄ method arithmetic exception ሊልክ ይችላል እና how there are some exception types such as arithmetic exception ይላል ያው እዚህ ጋር arithmetic እዚህ ጋር arithmetic አያስፈልግም ነው ላያስፈልግ ይችላል ነው የሚለው አዎ ላያስፈልግ ይችላል ምንድነው ላያስፈልግ ይችላል ማለት ማጥፋት ይቻላል እቺኛው ነገር ማስወገድ ትችላላችሁ አለመኖር ትችላለች ሁሉም ግን አይደለም የሚያስፈልገው ይኖራል የሚያስፈልገው ላይ እናስቀምጣለን የሚያስፈልገው arithmetic ብጽፉትም ባጽፉትም ችግር የለውም ዞሮ ይሄንን
በፍጹም ሊያሳልፈው የሚችል ፕሮብሌም ስላልሆነ ይሄን አይተናል ማለት ነው። በድጋሚ ይህ ኢትዮ ፕሮግራሚንግ ዩቲዩብ ቻናል ፕሊስ ሰብስክራይብ ላይክ ሼር አርጉ አብራችሁን ሁኑ እንላለን። ባይ ባይ።